አርጌው ነው ምለው ሰራ ገባሽ እየጠጣ የዩማኛ ሀካርጌው ነው ሀካርጌው አለ አካውንትን ሰላም ኢንዋንት ገብተናል አው ገባን እኮ ቆየ 100 አመት ሊሆነን ከገባን 100 አመት ሊሆነን ነው እንጂ አውሪያቸው እና እንደምን ዋላችሁ ፔጅን ተዘርፌ ነው እንደምታዩት ሳርቸው ነይ አንቺ ባለሽሮ አይደለች ነይ በዚህ በኩል ባለሽሮ አይደለች ባለሽሮን ትመቸናለች by the way ሃይ በሊ ሃይ ትንሽ አውሪያቸው አንቺ በስስ ነገር ፈልጊልኝ አዎ ጻጻው ይሳባሰቡ 65 ሰው እንዳልሰድም እሺ እናቱ አንኔ ፈልግ ይሄው አማን ነው ሄሎ እንዴት ነህ ያልሞተ ሰውና ዝንጅብል ነጋሪ ይገናኛል ዝንጅብል ነጋሪ አዎ እና ኢስታንቡል ላይ ሊቾ ቤት ላይ ተገናኝተናል አማን ናችሁ ወይ እንዴት ናችሁ አውራቸው በስሱ እሺ ሰላም ብያለሁ እሷ ወሬ ላይ ሰነፍ ናት መጨረሻ ብርድ ብርድ ነው የሚለው ጆኒ ጆኒ ዲዲ ያለ ነው ዛሬቸው አሁን የኔን የሰራሽውን ቪዲዮ ንገሪያቸው እስኪ ባም ባም የሚለው ተወጫት ተወጫት እንድትና ብቻና ነው አባቴ አይዮ ነኝ ጉዴ ወይ ባውነ ዱነዴ አይ ነው ምን አርጉት ዮኒ ዱንዴ ሲሎሪ ለሰራስ ገባል ኦ ማይ ጋድ يا جماعه التجربه يعني خطيره سو يو ليف ان دبي نو ام ليفينج ان فينلاند ار يو اوكي ايم جونا ستي ايم جونا كاليفورنيا I'm going to mention on my video, okay? We're going to subscribe, I promise. Of course. ሰላም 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 ብለናል እንግዲህ ክብሩ ይስፋይ እናትና ልጁ ኢስታንቡል ላይ ፉን ፉን እያልን ነው በጣም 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 የሚያምር ነው
ይኸው ተከስተናል። ሰው ከች ሲል እንዴት ናችሁ? አሾይና ታራስ ታራስ ልስጠውለሱ አለን አለን። ኢስታንቡል በጣም ያምራል በምሽት። ይሄ ቦታ በቀን 3 ሚሊዮን ሰው ወክ የሚያደርግበት ነው። እኔን ለማየት ትንሽ ችግር ልፈጠር ስለምችል አንድ ክላም አድርጉኝ። ኢስታንቡል ላይ ቡን ቡን እያልን ነው። ማይ ዳት ማ ቮይስ ዮኒ ቬጋስ ወይ ዩ ኤ ፍቅር ቤቢ አሬዶ ኢስታንቡል በጣም በጣም አሪፍ ነው። በጣም እኛም ደግሞ ያው ላስተክለን መጣ። ምን ይለናል? ጸጉራችንን አሳምረን ፏብልጭ ብለን መት ተከስተናል። ኧረ ጸጉር ተከላ ላይ ነበርኩ የተፋውበት በዛ ነው። በጣም የሚያምር ስራ ነው የሰሩት እና ምን ይለኛል? ይኸው እንግዲህ ኮፍያም አልፎ አልፎ ነው የማደርገው ከእንግዲህ በኋላ። ኮፍያዬን በክብር ለዮኒ ቬጋስ ሰጥቷለሁ። ተረክቤያለሁ። ዮኒ ቬጋስ ተቀብሎኛል። በቃ ይሮም ሰይ ኮፍያ ይኸው ጨርሻለሁ። የኮፍያን ጉዳይ አጠናቅቄያለሁ። ማይ ያ ያ ኢትስ ቢዩቲፉል ፕሌስ ቱ ቢ። ምን ይለኛል? ያለንን ያስበላን አባ በጣም በጣም ደስ የሚል ስራ ነው እና ኢትዮጵያም አላቸው ብራንቹ ሸገር ህንፃ ላይ ሁለተኛ ፎቅ ሄዳችሁ ታገ በደንብ የምትወዱ ስራ ነው። ይኸው ዋናው እሱ ነው። ንገራቸው በደንብ እንደኛ አፍሮ መሆን ነው። የኔ ዛሬ 6 ወር እንግዲህ ራስታ ነው መሆን የዛሬ 6 ወር ምድረ መዳጣ ያልሽኙላ ትመልሻታለሽ። አዎ ተተክሏል። አፉ በለን ታመጣላችሁ አባቱ። ስለዚህ ከች በል ሸገር ህንፃ ሁለተኛ ፎቅ ስሙን ንገራቸው በደንብ። ትሬቢያን ሄር ትራንስፕላንት ዩ ኦልሬዲ ኖው። እና ጥሩ ጊዜ ነው የሚሆናቸዋለን። ውበታችሁን እንደዚህ መልሱ። እኔ አሁን ቱርክ ነው የመጣሁት፣ ግን ኢትዮጵያ አላቸው። ኢትዮጵያ ስላለ ዘ ሴም ዳክተርስ ነው ሐኪሞች ናቸው የሚሰሯቸው። የኢትዮጵያ ነገር ላይ ኤክስፒሪየንስ አላቸው። የሴቶች አለ አለ ፊት ለፊት ግንባራቸው ወጣ ወጣ ያለ ቺኮች ይደፈናል። ቴሌግራም ትጠቀሙ ትሬቢያን ሄር ትራንስፕላንት የሚል እዛ ላይ የተሰሩት ሰዎች ቢፎር እና አፍተር አለ። ኢንስታግራምም እንደዛው ትሬቢያን ሄር ትራንስፕላንት፣ ፌስቡክም እንደዛው ትሬቢያን ሄር ትራንስፕላንት የሚል ገብታችሁ ቢፎር እና አፍተር የተሰሩትን ሰዎች ልጆን አላገኘዋትም። አገኛታል እየጠየቁኝ ነው። እሱም ባይ ዘ ወይ እንደ እኔ ፏብልጭ አድርጎት ነው። እንደ እኔ ቱፓክ ነበር። ዛሬ በአፍሮ ሂሳብ ነው አባቴ። ስለዚህ መቻ መቻችሁ መልካም ጊዜ። ቱርክ ያምራል፣ በጣም በጣም ያምራል። ሲቲው በማታ ማለት ነው። ይመቻችሁ፣ መልካም ጊዜ። በኋላ እናወራለን። ጤና ይስጥልኝ የተከበራችሁ እና የተወደዳችሁ ዩቱብ ቻናል ቤተሰቦች፣ ትህትና ነኝ። ያው እንግዲህ እንዳሳየኋቸው በቪዲዮ ቀደም ሲል ዮኒ ማኛ ወይም ደግሞ ዮናስ ሙሉጌታ እንግዲህ በዱባይ ያደረገውን በጣም በጣም ቆንጆ የሆነ ቆይታ እሱም ደግሞ ከአዲስ ዓለም ጌታነህ ጋር እና እንዲሁም ደግሞ ከሳሮን ጋር ያደረገውን ቆይታ በአጭሩ ያሳየኋቸው ይሆናል። ከዛም በተረፈ ደግሞ ዮኒ ማኛ በተለምዶ ወይም ደግሞ በምናውቀው እንግዲህ በኮፍያ ጋር የተያያዘ ነበር ማለት ነው። አሁን ከዚህ በኋላ ኮፍያ እንደማይለብስ እንዲሁም ደግሞ ወደ ቱርክ እስታንቡል በቀናበት መንገድ ጸጉሩን አስተካክሎ እንደመጣና ጂጂኪያን እንኳን ለማስቀናት ጭምር የተደረገ ነገር ይመስላል። ጂጂኪያ ከዚህ በኋላ እንግዲህ የምትለው የላትም እያለን ነበር ማለት ነው። ቪዲዮውን ተመልክታችሁታል ብዬ ተስፋ አደርጋለሁ። ጸጉሩ ተስተካክሎ እንግዲህ በጣም የሚገርም ነገር ነው። በጣም ጥሩ ጊዜ ማሳልፋለኝ በዱባይ እንግዲህ እንደምትታወቀው በጣም ማንም ሰው መጥቶ ተደስቶባት የሚመለስ በመሆኗም ዱባይ ሁሉ መጥቶ እጅግ በጣም በጣም ቆንጆ ጊዜ እያሳለፈ መሆኑን በጣም ከሚወዳቸው ሰዎች ጋርም ደግሞ በጣም ደስ የሚልና ጥሩ አቀባበል ይዘውት ቆይተዋል ማለት ነው። በጣም በጣም ደስ የሚል ጊዜ እያሳለፈ ነው። በዚህ ጋር በፒክቸር እንዳሳየኋችሁ ዱባይ ለመጎብኘት የምትመች ሀገር፣ ዱባይ ማንም ሰው ሊወዳት የሚችል ሀገር ናት ማለት ነው። መተው ሁሉም ነገር ይወዷታል።
በቃ በአጠቃላይ ዱባይን የሚጣላ ሰው የለም ማለት ነው። እጅግ በጣም በጣም አሪፍ የሆነች የምትመች ሀገር ነች እና የኒው ማኛ ይህን ይመስላል ማለት ነው። እስኪ ስለ ጸጉሮች ደግሞ ምን ትላላችሁ? አይታችሁለታል? እስኪ እንይለት አብረን ቪዲዮ እንይት።